መሰረታዊ የዲሞክራሲ መርሆች ለመሰረታዊ የዲሞክራሲ መርሆች አለመገዛት ችግር ነው ወይም መሰረታዊ የዲሞክራሲ መርሆች በአገሪቱ ላይ አለመከበራቸው ችግር ነው። ይሄ ደግሞ በዋንኛነት የህግ የበላይነት ምንለው ነገር አለ። ሁለተኛ ሰላማዊ ትግል ምንለው አለ። የትግል አጀንዳዎቻችንን በሰላም ለማስፈጸም ፍላጎት ወይም ቁርጠኝነት ማለት ነው። ሶስተኛ ደግሞ ህጋዊ ትግል የማድረግ በህግ ማዕቀፍ ውስጥ ሊቀመጥ የሚችል የትግል አይነት የማድረግ እነዚህ መርሆች ናቸው። ለምሳሌ እነዚህን መርሆች አገሪቱ ላይ የማይከበሩበት ሁኔታ ሲፈጠር አገሪቱ ላይ እኒህ መርሆች የህግ የበላይነት ምናምን የምንላቸው ነገሮች ሳይኖሩ ሲቀሩ ሁልጊዜም በህገወጥ መንገድ ንጹሐንን ተጎጂ በሚያደርግ መንገድ የፖለቲካ አጀንዳዎች መፈጸማቸውን እንደ ኖርማል የምናይበት ሂደት ይፈጠራል። ይሄ ከመሰረታዊ የዲሞክራሲ መርሆች አለመገዛት የፈጠረው ነው። ፈጠን እያልኩ ለመሄድ እሞክራለሁ ብዙ እንዳላቆያችሁ ማለት ነው። ሶስተኛ አንዳችን ለሌላችን አጋር መሆን የማንችልበት ምክንያት ፖለቲካችን ዋልታረገጥ መሆኑ ነው። ዋልታረገጥ በእንግሊዝኛ ፖላራይዝድ የሚሉት ማለት ነው። ፖላራይዝድ ማለት ወደ አንድ ከአንድ ጎን እና ወደ አንድ ጎን በጣም የተራራቀ መካከለኛ ኃይል የጠፋበት መሆኑ ነው። ምን ለማለት ነው? ይሄ ትርክቶቻችን በጣም የተጣረሱና ሊስማሙ የማይችሉ ናቸው። በጣም የተራራቁ ናቸው። ልክ እንደ ሰሜንና ደቡብ ዋልታ ወይም እንደ ምስራቅና ምዕራብ ብለን ልንይዘው እንችላለን። እና እንትን አይሉም፣ ለማቀራረብ በጣም ከባድ ናቸው። እና በዚህ መካከል በጣም የተካረሩ ትርክቶች ይፈጠሩና ጥላቻ የዋና የፖለቲካ መሳሪያ ይሆናል ወይም ማስፈጸሚያ ይሆናል። ይሄ የፖላራይዜሽን ችግር ነው። ብዙ ሀገሮች ላይ አለ ፖላራይዜሽን። ለምሳሌ የአሜሪካን ፖለቲካ ብንወስድ ትራምፕ በነበረበት ሰዓት ፖላራይዜሽኑ በጣም ከፍ ብሎ ነበር። በሪፐብሊካን በኮንሰርቫቲቮች እና ይሄ ወግ አጥባቂዎቹ በሚባሉት እና በዛ በኩል ሊበራል በሚባሉት መካከል ያለው የፖለቲካ ሰበቃ በጣም የጨመረበት እና በጣም ሁለቱም ወደ አንድ ጽንፍ የሄዱበት አቅጣጫ ማየት ይቻላል። እንደዛ ነው ፖለቲካው ሙስ ኢትዮጵያ ላይ ለረጅም ጊዜ ቆይቷል። በተለይ ባለፉት 3 አመታት ይሄ ነገር የፖለቲካ ሚዛኖቹ ስለተዛቡ መንግስትም ኃላፊነቱን ሊወጣ ባለመቻሉ ኮምፕሊትሊ ፌል በማድረጉ ፖላራይዜሽኑ በጣም ጨምሯል በያስባለሁ። እና ያ ነው በኢትዮጵያ ስፔሲፊክ ኮንቴክስት እናወራ የቀኝና የግራ ፖለቲካ ነው አገሪቱ ላይ በዋንኛነት ሰፍኖ ያለው። ሰፊ ክላሲፊኬሽን ነው። ውስጡ ብዙ ራሱን የቻለ ክላሲፊኬሽን ሊኖር ይችላል። የሀሳብ ልዩነትም ሊኖርበት ይችላል። ግን በአንድ በኩል አገሪቱ በመጥፎ መሰረቶች ላይ የተገነባቸው መቀየር አለባት። ራስ ግዝነትን በሚያከብር መልኩ፣ ብዝሃነትን በሚያከብር መልኩ መቀየር አለባት፣ ፈርሳ መሰራት አለባት የሚል አመለካከት ያላቸው የፖለቲካ ቡድኖች አሉ። በሌላ በኩል ደግሞ አገሪቱ ጥሩ ነበረች፣ በምንም መልኩ ልትቀየር አይገባም፣ ለመቀየር የሚደረጉ ጥረቶችን ሁሉ እናስቆማለን የሚል ደግሞ የቀኝ ኃይል ፖለቲካ አለ። ሪአክሽነሪ የሆነ ፖለቲካ ማለት ይሄ ግዙፍ ትላልቅ ክላሲፊኬሽን ነው። ውስጡ ሌላ ብዙ ክላሲፊኬሽኖች ይኖሩታል። ግን በእነዚህ በሁለቱ የፖለቲካ ኃይሎች መካከል ያለው መጓተት በጣም እየጨመረ በመምጣቱ ያ ደግሞ የሀገሪቱ ተጨባጭ በመሆኑ አንዳችን ሌላችንን ለሌላችን ጉዳት አጋር ለመሆን እንቸገራለን። የተካረረ ትርክቱ ስለምኖር የፖለቲካ አሰላለፋችን የፖለቲካ መርሃችንን እንትን ስለሚል ማለት ነው። መሆን የነበረበት ከፖለቲካ መርሆቻችን የፖለቲካ አሰላለፎቻችንን ማውጣት ነበር፣ መወሰን ነበር። እኛ ግን በብዛት የምናደርገው ምንድን ነው? ከፖለቲካ መርሆቻችን ሳይሆን ከፖለቲካ አሰላለፋችን እንጀምርና አሰላለፋችን ላይ መርህ እንገነባለን። ያ መሰረታዊ ተቃርኖ መሆኑን ማየት ይቻላል።